የገቢ በጀት ድልድል ከመንግስት ግምጃ ቤት 249 ሚሊዮን 396244 ከክልል ድጎማ 187 ሚሊዮን 770244 ከወረዳ በጀት የሚሰበሰብ 61 ሚሊዮን 626000 ሁለተኛ ከውስጥ ገቢ ከጤና ጣቢያዎች የውስጥ ገቢ 8 ሚሊዮን 335086 ብር ከቴክኒክና ሙያ የውስጥ ገቢ 4 ሚሊዮን 665256 በጥቅሉ 262 ሚሊዮን 396586 ይሆናል። ለበጀት ዓመቱ የተፈቀደ በጀት በአጠቃላይ ባላንስ ሲታይ 262 ሚሊዮን 396586 ይመጣል። የወረዳው አጠቃላይ የልማትና የማስተዳደር እቅድ በዚህ ዓመት የሚፈጸማቸው ተግባራት ተያዙ። በኢኮኖሚ ዘርፉ በማህበራዊ ዘርፍ በመልካም አስተዳደር ዘርፍ የታቀዱት እቅድ እኔ መሪ ቅር ናቸው። ለእያንዳንዱ ተቋም የማስፈጸሚያ ገዥ አመላካች እቅዶች ናቸው። በእቅድ ደረጃ የታቀደው እኔ ጥሩ ነው። የወረዳችን ሁለንተናዊ ነገር ያየ የዳሰሰ እቅድ ነው የሚል በግሌ ሀሳብ አለኝ። ነገር ግን ምናልባት በስጋትነት ደረጃ ማነሳው ከተያዘው በጀት አኳያ ይህን የታቀደ እቅድ መፈጸም እንችላለን ወይ የሚል በስጋት ደረጃ አነሳለሁ። ምክንያቱም እቅዱ በጣም የተወጠረ ነው፣ በጣም ሰፊ ነው። በተትረፈረፈ በጀት ላይ ሊፈጸም የሚችል እቅድ ነው። አሁን ያለው በጀትን ስናይ ግን በጣም ትንሽ ነው። በዚህ ሁኔታ ላይ እቅዳችን ለመፈጸም ያስችላል ወይ እንፈጽመዋለን ወይ ይህን የተጠቀ የሚል በግሌ ስጋት አለኝ። በዚህ ዓመት ምንም አይነት የካፒታል ፕሮጀክቶች አልተያዙ ማለት ከዋሽ እና ከፍራፍሬና አትክልት ከሚያመርቱ የግብርና ችግኝ ጣቢያዎች ውጭ ሌሎች አልተያዙ። ስለዚህ እንዴት ነው መፈጸም እንችላቸው? የተቋረጡ ፕሮጀክቶችን በዚህ በጀት እንዴት መፈጸም እንችላለን የሚል ምክንያቱም መስራት ካልቻልን የተማሪ ፍሰቱን ዛሬ ክርጦንት ላይ የመስኖ ተፋሰሱን መስራት ካልቻልን የውሃ መስኖ ካናል መስራት ካልቻልን ምርታና ምርታማነት እንዴት መጨመር ይቻላል? ምክንያቱም በምርት ደረጃ በእቅድ ደረጃ ላይ ተቀምጧል፣ መሪ እቅዳችን ላይ ተቀምጧል። የመስኖ ልማት ይህን ያክል ከዚህ ወደዚህ ኩንታል ሚሊዮን ኩንታል ድረስ እንደርሳለን ተብሎ ስለዚህ ይህንስ ታሳቢ ያደረገ ነው ወይ የሚል ሀሳብ አለ። በጥቅሉ ግን እኔ እቅዱ ላይ ጥሩ ነው በጀት ድልድል ወቅት ለዚህ ለተከበረ ምክር ቤት የሚያጸድቀውን በጀት አይቶ ሲያቀርብ በጥንቃቄ ለማየት ሞክረናል። በዚህ ዓመት በጣም በትልቅ የበጀት እጥረት ውስጥ ሆነ የወረዳው አስፈጻሚ አካል ወይም የካቢኔ አባላት የወረዳውን ጥቅል በጀት ለተከበረ ምክር ቤት አባላት እንዲቀርብ አድርጎ ፕሮፖዛል በመስራት ደረጃ ለኔ በሚል ሳይሆን ትክክለኛ ለተቋሙና ለስራው ሊመጥን በሚችል መንገድ በተገቢው ሁኔታ ፕሮፖዛል የሰራበት አመት ነበር ብሎ መውሰድ ይቻላል። ስለዚህ ምንም እንኳ በችግር ውስጥ ብንሆንና የተደለደለው በጀትና አሁን እናንተ እንድታጸድቁት ያቀረብንላችሁ በጀት አጥጋቢ ባይሆንም ነገር ግን አስፈጻሚው በጥንቃቄ ያየበት ሁኔታ እንደነበር ለመግለጽ ነው። ከብልሹ አሰራር ጋር ከወዲት ግኝት ጋር ተያይዞ በዚህ ዓመት የበጀት አጠቃቀም ችግሮች ነበሩ። እነዚህ መታረም አለባቸው ብለን ገምግመን አድረን የገመገምናቸው ግምገማዎች ለዚህ ዓመት ለውጥ ያመጣሉ ብለን እናስባለን። አላግባብ የሚመዘበሩ ሀብትና ንብረት ካለን ይህንን በስርዓት እንዲጠቀም አስፈጻሚ አካሉም ሙያተኛውም ጥብቅ ክትትል እናደርጋለን። ክልል ቢሮን ርዕሰ መስተዳድር ጽሕፈት ቤትን የበጀት ችግር ወይም እጥረታችንን አሳውቀናል። ወደ 48.5 ሚሊዮን ብር አሁን ባለው ሁኔታ አሳውቀናል። በዝርዝር ያደሩ ፕሮጀክቶችን፣ አዲስ የምንሰራቸውን ፕሮጀክቶችን፣ የሙያ በልን፣ የደንብ ልብስን፣ ሌሎችንም በተመለከተ እንደ ወረዳ የበጀት ችግሩ ሁለት ምክንያቶች አሉት። የመጀመሪያው ምክንያት አዲስ ተቋም ተቋቁሟል። የሁለተኛው ምክንያት ቴክኒክና ሙያ ኮሌጁ ደንቦጫ ዙሪያ ወረዳ ጋር እንዲመጣ ተደርጓል። ሶስተኛው ችግር የጀጅ ክፍያ ታሳቢ አልተደረገም። ስለዚህ ከዚህ አንጻር ወስደን ስናየው አሁን ባለበት ሁኔታ
ችግሩ በእኛ ወረዳ የሰፋ ነው። እቅዳችንንም ስናቀርብ ክልሉ ጥያቄዎቻችንን የማይመልስልን ከሆነ አይደለም የልማት ስራ ለመስራት ደሞዝ ለመክፈል እንቸገራለን።